አንድ ሰው ጮሆ የኢየሱስ ደም ይበል መንፈሳዊ ዓለም ላይ በእግዚአብሔር ዓለም ውስጥ ያለ የደም ስርዓት ወደ ጨለማው ዓለም ተኮርጆ ነበርና ዛሬም ወሰንጋላ ደም አምጡልኝ ይላል እናቶቻችሁ አባቶቻችሁ በግ ያረዱ ወር ደግሞ ኮርማ ያረዱ ወይ ደግሞ ዶሮ ያረዱ ለጣዖቶች ሲገብሩ ነበር በደም የተደረገ ኪዳን በፍጹም አይፈርስም እንቢ ለማለት ከፈለክ ከሱ ወደሚሻል የደም አሰራር ወይም ወደ ኢየሱስ ክርስቶስ ደም መምጣት አለበ አሜን ብዙ ጊዜ አጋንንት አሁንም ክርስቲያን ሆኖ አለቀቃቸው ይጮዋል ሁልጊዜ የሚያስጮሃችሁ በየሄዳችሁበት ጉባኤ የጮህት ማድመቀ የሆናችሁ ዛሬ የመጨረሻ ካላችሁ ላይ ነቀላል ወንትቻ በራያው ጋላ በወሰንጋላ በወፌ በቃልቻ ያለ ሁሉ በኢየሱስ ደም ይሰበራል ዛሬ የተያዘ ንግዳቹ የተያዘ ገንዘባቹ የተያዘ ህይወታቹ የተያዘ ታሪካቹ የተያዘ በኢየሱስ ደም ይፈርሳል ዛሬ ደም ዛሬ የደም ኪዳን የጨለማ ኪዳን ያጋንንት ኪዳን ይፈርሳል ዛሬ በኢየሱስ ክርስቶስም በደም የተሰራ የቦረንትቻ ያዳልሞቴ የደብተራ ያጋንንታይ በኢየሱስ ደም ዛሬ በእሳት በኢየሱስ ደም ኃይል ይበጣጣሳል አምልኮል ኖንቲክ ቲቪ ቻናል መታዩ ስሙኝ እያዞሩ ያረዱባችሁ ስቲል አሁንም እስረኛ ናችሁ እሱ ነው በሽተኛ ያረገ ዛሬ በኢየሱስ ክርስቶስም ደሙን ጠራለሁ ተፈታላችሁ ሳለት የጨለለት በያመቱ ቂቤ እየለቀለቁ ቀይ ዶሮ ያርዳሉ ጠቁር ዶሮ ያርዳሉ ገብስማ ዶሮ ይላሉ ይሄ ቤተሰብ ውስጥ የተፈጠረ የታሰረ ሰው ዛሬ በናዝሬቱ ጌታ በኢየሱስም በኢየሱስ ደም ይፈታል በደም የተደረገ ቤት ውስጥ የተቀበረ ውጭ ላይ የተቀበረ ንግድ ላይ የተቀበረ ስራ ላይ የተቀበረ ገንዘብ ላይ የተቀበረ ትምህርት ላይ የተቀበረ በጌታ በኢየሱስ ደም ይፈርሳል ኦ የኢየሱስ ደም በሉ